የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መሰማት ያለባቸው መረጃዎች ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል ኢስራኤል ሐማስ ጦርነት ዙሪያ የወጡ አዳዲስ መረጃዎችን የምትሰሙ ይሆናል ኢስራኤል በ300 ወታደርና በ ሺህ ታንክ በሐማስ ላይ የምድር ዘመቻ ለማድረግ ተዘጋጅታለች በደቡብ ኢስራኤል ሀገሪቱ በጋዛ ላይ ለሚፈጸም የምድር ዘመቻ ስትዘጋጅ የጅምላ ወታደራዊ ቅስቀሳ ቀጥለዋል። በጋዛ ላይ የቦምብ ዝናብ ሲዘንብ አሜሪካ የእስራኤልን ድጋፍ አጠናክራለች የአሜሪካ ፕሬዝደንት ጆይ ባይደን ቅዳሜ ሐማስ በኢስራኤል ላይ የስነዘረው ጥቃት ተከትሎ በጋዛ ላይ የቦምብ ዝናብ መዝነብ በቀጠረበት ወቅት ለኢስራኤል የሚያደርጉትን ድጋፍ በጥፍ ጨምረዋል ኢስራኤል ጦር በሰጠው መግለጫ እና በጋዛ መካከል ያለው ድንበር ተዘግቷል። በማለት ይሄ ጦርነት ዞን ነው ብሏል ለመሰታ የሰባይ ፍላጎቶች እርዳታ ካልሆነ በስተቀር ለነሱ ምንም ነገር የመስጠት ህጋዊ ግዴታ የለብንም ዓለም አቀፍ ህግን እናከብራለን ብሏል ጦርነቱ አምስተኛ ቀኑ በያዘበት ወቅት በጋዛ 900 ፊልስጤማውያን ተገድለዋልም በኢስራኤል ደግሞ የሟሹር ቁጥር አንድ ሺ ሁለት መቶ ፑቲን ለኢስራኤልና ሐማስ ጦርነት የአሜሪካ ፖሊሲ ውድቀቶች ተጠያቂ መሆናቸውን ተናግረዋል የሩሲያው ፕሬዝደንት ቭላዲሚር ፑቲን ስለ እስራኤል ሐማስ ጦርነት የመጀመሪያ አስተያየታቸው የሰጡ ሲሆን ይህም የከሸፈው የአሜሪካ የውጭ ጉዳይ ፖሊሲ ነው ሲሉ ገልጸውታል የኢስራኤል የአየር ወረራ በጋዛ ሰሜናዊ የአልካራማ ሰፈር ህንፃዎችን ማውደሙን እንደቀጠለም ተገልጿዋል የአልጃዚራ ዘጋቢዎች በጥቃቱ ምክንያት የህክምና ባለሙያዎች አካባቢውን ማድረስ እንዳልቻሉ ዘግበዋል በሌላ በኩል በጋዛ ከ260 በላይ ሰዎች የተፈናቀሉ ሲሆን ከ175 በላይ የሚሆኑት በ88 የተባበሩት መንግስታት ድረጀት ትምህርት ቤቶች ተጠልለዋል የአየር ድብደባው በቀጥለ ቁጥሩ እንደሚጨምርም ተገልጿል በጋዛ ደቡባዊ ራፋ ወደ ግብጽ ማቋረጫ ድልድይ በአየር ድብደባ ተመቷል ምንም እንኳን እስራኤል በሺዎች የሚቆጠሩ ፍልስጤማውያን ግዛቱን ለቀው እንዲወጡ ብታስጠነቅቅም ሰዎች መውጣት ሲጀምሩ ድልድዩ እንደተመታ ተገልጿል በተመሳሳይ መረጃ የዩኤስኤ ፕሬዝዳንት ባይደን ሐማስን የሚያወግዝ ንግግር አድርገዋል ነገር ግን የቡድኑ መልእክቱ የእስራኤልን በፊልስጤማውያን ላይ የምታደርሰውን ወንጀልና ሽብር ይሸፍናል ብለዋል የእስራኤል ወታደራዊ ቃል አቀባይ እንዳረጋገጡ ደግሞ የእስራኤል የሟሾች ቁጥር አሁን ወደ 1200 ከፍ ብሎዋል ከ27 00 በላይ ደግሞ ቆስለዋል በሌላ በኩል ኢስራኤል በጋዛ አልካራማ ነጭ ፎስፈረስ ቦምቦችን እየተጠቀመች ነው በሚል ክስ ቀርቦባታል የፊልስጤን ዋፋ ዜና ውኪል እንደዘገበው የኢስራኤል ወታደሮች በጋዛ አልካራማ ሰፈር ላይ ነጭ ፎስፈረስ ቦምቦችን ጥለዋል ነጭ ፎስፈረስ እንደ ተቀጣጣይ መሳሪያ ተደርጎ የሚወሰድ ሲሆን አለም አቀፍ ህግ በሲቪሎች መካከል በሚገኙ ኢላማዎች ላይ መጠቀምን ይከለክላል የፊልስጤን ውጭ ጉዳይ ሚኒስትር ይህንን ቪዲዮ ከአልካራማ የቦም ፍንዳታ ቲንቶች ጋር በኤክስ ላይ አውጥተዋል ይህ በእንዲህ እንዳለ አልጃዚራ እንደዘገበው በጋዛ ውስጥ አስራ አንድ የብሔተሰብ አባላት በኢስራኤል ጥቃት ተገድለዋል አልአሪያን የተባለች ጋዜጠኛ በጋዛ እስራኤል ባደረሰችው የአየር ጥቃት ሶስት ልጆችን ጨምሮ አስራ የቅርብ ቤተሰቧ አባላት ተገድለዋል ብላለች ከሟቾች ውስጥ የሁለት ወር ህፃን ይገኝበታል በምስራቅ ኢየሩሳሌም ሁለት ፊልስጤማውያን በጥይት ተመተው መሞታቸውም ተዘግቧዋል የፊልስጤን ዋፋ የዜና ወኪል ሰዎቹ ራህማን፣ ፋራጅ አሊ አል አባ መሆናቸውን ገልጾ በምስራቅ ኢየሩሳሌም በምትገኘው ሲልዋን ከተማ በተፈጠረ ግጭት እንደ ተገደሉ የኢስራኤል ፖሊስ በሁለቱ ወጣቶች ላይ በቀታ ተኩሶ በማኩሰል ደም እየወረዳቸው ህይወታቸው አልፈዋል ብሎዋል በዝርዝር ወደምንመለከታቸው መረጃዎች ስናልፍ በጋዛ በደረሰ የአየር ጥቃት ቢያንስ አራት የተባበሩት መንግስታት ድርጅት የእርዳታ ሰራተኞች ተገድለዋል የተባበሩት መንግስታት የእርዳታና ስራዎች ኤጀንሲ ዩንአርኤ ባለሥልጣናት ማክሰኞ እንዳስታውቁት አራት ሰራተኞቻቸው በጋዛ ላይ በደረሱ የአየር ድብደባዎች መሞታቸውን ተናግረዋል በጋዛ ከሚገ የሚገኙ ተቋሞቻቸው ቢያንስ 14 በቀታም ሆነ በተዘዋዋሪ ጉዳት ደርሶባቸዋል ሲሉ የተቋሙ የኮሚኒኬሽን ጉዳዮች ዳይሬክተር ጁልየት ቱማ ለተባበሩት መንግስታ ድርጅት ዜና ተናግረዋል ኤጀንሲው ከቅዳሜ ጀምሮ ምንም አይነት እርዳታ ወደ ጋዛ ሰርጥ ማምጣት አልቻለም ሲሉ ማስታውቀዋል ዩንአርኤል በመላው ጋዛ ከ8 በላይ ትምህርት ቤቶች ና ሌሎች ተቋማት 17 ሰዎችን እያስተናገዱ ይገኛል ብለዋል ትምህርት ቤቶች አቅማቸው ላይ ሲደርሱ ሰዎች በጤና እንክብካቤ መስጫ ተቋማት መጠያ ለማግኘት መገደዳቸውን ኃላፊ ተናግረዋል የዩኤን ዋና መስሪያ ቤት ማክሰኞ ጠዋት ላይ በአካባቢው በሚገኙ ሰፈሮች በደረሰ የአየር ድብደባ ምክንያት የመያዣ ጉዳት ደርሶበታልም ተብሏል አንዳንድ የዩኤን ሰራተኞች በጥቃቱ ወቅት በአቅራቢያው ባለ ህንጻ ውስጥ በተመሳሳይ ግቢ ውስጥ ተጠልለው ነበር ሲሉም ተናግረዋል ይህ በእንዲህ በአሜሪካ የእስራኤል አምባሳደር ሐማስ ታጋቶችን እንዲፈታ ዓለም አቀፍ ማህበረሰብ ግፊት እንዲያደርግ አሳስበዋል በአሜሪካ የእስራኤል አምባሳደር ማይክል ሄርዞግ አለማቀፍ አቀፍ ማህበረሰብ ሐማስ ታግተው የተወሰዱ ሰዎችን እንዲፈታ ግፊት እንዲያደርግ አጥብቀው ጠይቀዋል ሄርዞግ ከሲኤንኤን ጋር ባደረጉት ቃለመልስ ዓለም አቀፍ ማህበረሰብ ሐማስ ያለምንም ቅድመ ሁኔታ ታጋቾችን እንዲፈታቸው ይጠይቅ ብለዋል ምክንያቱም ታጋቾች መውሰድ የጦር ወንጀል ነው ብለዋል ሄርዞግ ባለሥልጣናቱ የታጋቾቹን ብዛት ማንነታቸውንና ሁኔታቸው በተመለከተ የተሟላ ግንዛቤ ለመፍጠር በሂደት ላይ መሆናቸውን አምናዋልም ከታጋቾች መካከል እስራኤላውያን አሜሪካውያንና ሌሎችም ዜጎች እንደሚገኙበት ተናግረዋል ሄርዞክ ካጋቾች ስለ መገደላቸው እርግጠኛ አይደለሁም ብለዋል ከእስራኤል ጋር ያለው ድንበር በጥብቅ የተዘጋ በመሆኑ የውጭ ዜጎች ከጋዛ ስለ መልቀቅ ተቸግረዋል ነገር ግን ሄርዞክ ከግብፅና ከአሜሪካ ባለሥልጣናት ጋር በመተባበር እነዚህ ግለሰቦች በሰላም ለቀው እንዲወጡ ድጋፍ እየተደረግላቸው መሆኑን ገልጸዋል ሄርዞግ በእስራኤልና በጋዛ መካከል ያለው ድንበር ተዘግቷል የጦርነት ቀጠና ነው ብለዋል ለመሰታዊ ሰብአዊ ፍላጎቶች እርዳታ ካልሆነ በስተቀር ለእነሱ ነገር የመስጠት ህጋዊ ግዴታ የለብንም አለም አቀፍ ህግን እናከብራለን ብለዋል ኢስራኤል የዓለም አቀፍ ህግ አክባሪ ሆና ቆይታለች በማለትም ተናግረዋል በሌላ መረጃ የሳውዲ ልዑል ሙሐመድ ቢን ሰልማን ለፍልስጤማውያን ድጋፋቸውን ገልጸዋል የሳውዲው ልዑል አልጋውራሽ ሙሐመድ ቢን ሰልማን ሀገራቸው የፊልስጤማውያንን መብት እንዲከበር ድጋፏን እንደምትቀጥል ተናግረዋል ቢን ሰልማን ይህንን ያሉት ኢስራኤል በሐማስ የተፈጸመባትን ጥቃት ተከትሎ ጋዛ ውስጥ ከባድ ጥቃት እያካሄደች ባለበት ጊዜ ከፊልስጤን ፕሬዚደንት ሙሐመድ አባስ ጋር በስልክ በተወያዩበት ጊዜ ነው ተብሏል ቢንሰልማን ፊልስጤማውያን ተገቢ መብቶቻቸው የተረጋጋ ሕይወት ፍትሐዊና ዘላቂ ሰላምን እንዲያገኙ ለማስቻል ሀገራቸው ድጋፏን ትቀጥላለች ብለዋል ጨምረውም ከዓለም አቀፍና ከአካባቢው ማኅበረሰብ ጋር በመሆን ግጭቱ እንዳይስፋፋ እየሰሩ መሆናቸውን ለአባስ ገልጸውላቸዋል የፍልስጤም ፕሬዝደንት ሞሐመድ አባስ እና ጋዛን የተቋጠረው ሐማስ የፖለቲካ ተቀናቃዮች መሆናቸው ይታወቃል በሌላ በኩል መሐመድ ቢንዛይድ ለፍልስጤም የ20 ሚሊዮን ዶላር አስቸኳይ ድጋፍ እንዲደረግ አዛዋል ፕሬዝደንቱ በአስቸጋሪ ሁኔታ ውስጥ ለሚገኙ ፊልስጤማውያን በፍጥነት መድረስ ይገባል ብለዋል ኤምሬስ ሃማስ እና እስራኤል ግጭት አቁመው ወደ ንግር እንዲመለሱ ጠይቃለች ድጋፉ ለፍልስጤም ስደተኞች አስቸኳይ ድጋፍ በሚቀርበው የመንግስታት ድርጅት ኤጀንሲ በኩል ይቀርባል ተብሏል በሃማስ ና መካከል አምስተኛ ቀኑን በያዘው ጦርነት ከ1750 በላይ ሰዎች ህይወታቸውን አጥታዋል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በተለ እንዲደርሳችሁ ሰብስክራይ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ በሰብኑ የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ